የዓለማችን ታሪክ በጦርነት የተሞላ ነው። ጦርነቶች ነገሮችን ሲገለባብጡ፣ አገራትን ቅርጽ ሲያስይዙ፣ አንዱን ሲያደህዩ፣ ሌላውን ሲያበለጽጉ፣ አንዱ ባሪያ ሌላውን ደግሞ ጌታ ሲያደርጉ ኖረዋል። ታዲያ ሰዎች ጦርነትን የሚያካሂዱበት የተለያዩ ምክንያቶች አሏቸው። ከነዚህም ምክንያቶች አንዱ ሃይማኖት ነው። ከሃይማኖት ጦርነቶች መካከል የሚካተቱት የመስቀል ጦርነቶች የተካሄዱት ከ1095 ዓመተ ምህረት እስከ 1291 ዓመተ ምህረት ለ200 ዓመታት ገደማ ነበር። Crusades ወይም የመስቀል ጦርነቶች እንዲከሰቱ ያደረጉት ምክንያቶች ምን ነበሩ? ጦርነቶቹስ በምን አይነት ሁኔታ ተከናወኑ? የጦርነቶቹ መጨረሻስ ምን ነበር? በዚህ ቪዲዮ ስለ መስቀል ጦርነቶች በስፋት የምንዳስስ ይሆናል። አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከዛ በፊት ግን ቻናላችንን በነጻ ለመደገፍ የምትፈልጉ ኢትዮጵያ ውስጥ የምትገኙ ተመልካቾቻችን VPN ማብራት አትዘንጉ። ስለ ድጋፋችሁም እናመሰግናለን። ወደ ቪዲዮ እንመለስ። Crusade የሚለው ቃል የመጣው Crusade ከሚለው የፈረንሳይኛ ቃል ሲሆን ትርጉሙም የመስቀሉ መንገድ ማለት ነው። የመስቀል ጦርነቶች ተከታታይ ሃይማኖታዊ ጦርነቶች የነበሩ ሲሆን እነዚህም የተጠነሰሱት ከ11ኛው ክፍለ ዘመን መጨረሻ እስከ 13ኛው ክፍለ ዘመን መጨረሻ በምዕራብ አውሮፓ በሮማን ካቶሊክ ክርስቲያኖች ነበር። የጦርነቶቹም ዓላማ የነበረው ኢየሩሳሌምን ብሎም ጠቅላላዋን ቅድስቲቱን ምድር ከሙስሊሞች ቁጥጥር አውጥቶ ወደ ክርስቲያኖች እጅ ለመመለስ ነበር። ታሪኩ እንዲህ ነበር። የክርስትና ሃይማኖት የተነሳው በአንደኛው ክፍለ ዘመን ከኢየሱስ ክርስቶስ እርገት በኋላ በ33 ዓመተ ምህረት በኢየሩሳሌም ከተማ ነበር። በዛ ዘመን የኢየሩሳሌም ከተማም ሆነች ተቀላላዋ ይሁዳ አብርሃማዊ ሃይማኖት በማይከተሉት በሮማውያን አገዛዝ ስር ነበሩ። በኢየሩሳሌምም ሆነ በየትኛውም የሮም ግዛት ክፍል የሚኖሩ ክርስቲያኖች መሰደድ ይደርስባቸው ነበር። ይህም ለቀጣዮቹ ሁለት ክፍለ ዘመናት የዘለቀ ነበር። በአራተኛው ክፍለ ዘመን ግን አንድ አዲስ ክስተት ተከሰተ። ይህም አዲስ ክስተት በ312 ዓመተ ምህረት የሮማን ግዛት መሪ አጼ ቆስጠንጢኖስ ከቀደሙት የሮም መሪዎች በተለየ ሁኔታ የክርስትና ሃይማኖትን መቀበሉ ነበር። ከአንድ ዓመት በኋላም በ313 ዓመተ ምህረት ቆስጠንጢኖስ ሁሉም ሰው የፈለገውን ሃይማኖት መከተል እንዲችል የሚፈቅድ አዲስ አዋጅ አስነገረ። ቆስጠንጢኖስ ክርስቲያን ከሆነ በኋላ ኢየሩሳሌምን ጨምሮ የኢየሱስ ክርስቶስ ታሪክ በተከወነባቸው አካባቢዎች ብዙ አብያተ ክርስቲያናትን አስገነባ። በዚህም ኢየሩሳሌም የክርስቲያኖች ሃይማኖታዊ የጉዞ ማዕከል ሆነች። ቆስጠንጢኖስ በ337 ዓመተ ምህረት ከሞተም በኋላ ተተኪዎቹ መሪዎች ክርስትናን መደገፋቸውን ቀጠሉ። ይህም በኢየሩሳሌም ከተማ ላይ የክርስትና ሃይማኖታዊ ተጽዕኖ እያደገ እንዲሄድና የሌሎች ሃይማኖቶች ተጽዕኖ እየቀነሰ እንዲሄድ አደረገ። የኢየሩሳሌም ከተማም በክርስቲያኖች አገዛዝ ስር ለ300 ዓመታት ከዘለቀች በኋላ በ7ኛው ክፍለ ዘመን ይህንን የሚቀይር አዲስ ክስተት ተፈጠረ። ይህም የአረብ ሙስሊሞች የግዛት ማስፋፋት ወታደራዊ ዘመቻ ነበር። ከነቢዩ መሐመድ ሞት በኋላ ሙስሊሙን ህዝብ ይመራ ዘንድ ቦታውን የተረከበው የረሸዱን ካሊፌት ግዛት ለማስፋፋት በሚደረጉ ወታደራዊ ዘመቻዎች ተጠምዶ ነበር። በ636 ዓመተ ምህረት በካሊፍ ዑመር ኢብን አልካታብ የሚመራው የሙስሊም ጦር ከአረብ ምድር ጀምሮ በጦርነት ግዛቱን እያስፋፋ መጥቶ ኢየሩሳሌምን ከበባት። ከተማይቱ
በጠንካራ ግንብ የታጠረችና በባይዛንታይን ጦር የምትጠበቅ ነበረች። የአረቡ ሙስሊም ጦርም ለወራት ከተማይቱን ከቦ ቆየ። ወደ ከተማይቱም አቅርቦት እንዳይገቡ በመከልከል እና ግንቧን ለማፍረስ በመሞከር ከተማዋን ለመቆጣጠር ታገለ። የባይዛንታይኑ የክርስቲያን ጦርም ከዚህ በላይ በመከላከል መቆየት እንደማይችል በመገንዘብ እጅ ለመስጠት ወሰነ። በጊዜው የኢየሩሳሌም ከተማ ፓትሪያርክ የነበሩት ሶፍሮኒየስም ከሙስሊሙ የጦር መሪ ከአቡ ኡበይዳ ኢብን አልጃራህ ጋር ተደራደሩ። ድርድሩም የሙስሊሙ ጦር ወደ ከተማይቱ ሲገባ ክርስቲያኖችን እንዳያጠቃና ክርስቲያኖች ለሙስሊሞች ጂዚያ ወይም ግብር መክፈል እንዲጀምሩ ማድረግ ነበረ። በዚህም ኢየሩሳሌም በሙስሊሞች እጅ ገባች። ይህም በረሸዱን ካሊፌት ዘመን ሙሉ የቆየ ነበረ። የመጨረሻው የረሸዱን ካሊፍ አሊ ኢብን አቢ ታሊብ ከተገደለ በኋላም በ661 ዓመተ ምህረት ኡማይዶች ስልጣን ያዙ። ኡማይዶች ስልጣን ከያዙ በኋላ ክርስቲያኖች ሃይማኖታቸውን መተግበር ይችሉ የነበረ ቢሆንም አዳዲስ ቤተ ክርስቲያኖችን መገንባትና ያረጁ አብያተ ክርስቲያናትን ማደስ ተከልክለው ነበረ። በኢየሩሳሌም ከተማም የአላክሳ መስጊድ ተገነባ። ከጊዜያት በኋላም ህዝቡ የኡማይድን አመራር እየጠላው መጣ። አባሲዶችም ይህንን የህዝቡን ጥላቻ በመጠቀም የነቢዩ ሙሐመድ አጎት የአባስ ኢብን አብድ አልሙታሊብ ዘሮች ነን ብለው በመነሳት በ750 ዓመተ ምህረት የኡማይድ አብዛኛዎቹን አመራሮች ገድለው ስልጣን ያዙ። አባሲዶችም አረብኛ ቋንቋንና የአረብ ባህልን በግዛታቸው አስፋፉ። ይህም አረብ ያልሆኑ ክርስቲያኖች በአረብ ማንነት ውስጥ እንዲጓጡ አደረጋቸው። በ902 ዓመተ ምህረት የኢስማኤሊ ሺያ እስልምናን የሚከተሉት ፋቲሚዶች የሱኒ እስልምናን የሚከተሉት አባሲዶች ላይ በአመጽ ተነሱ። በ909 ዓመተ ምህረት ፋቲሚዶች በሰሜን አፍሪካ የፋቲሚድ ካሊፌትን አቋቋሙ። በ969 ዓመተ ምህረትም ፋቲሚዶች ኢየሩሳሌምን በጦርነት ከአባሲዶች እጅ ወሰዱ። በ996 ዓመተ ምህረትም ግብጻዊው አልሐኪም ቢ አምር አላህ የፋቲሚድ ስድስተኛው ካሊፍ ሆኖ ተነሳ። ይህም በሙስሊሞችና በክርስቲያኖች መካከል የነበረውን ግንኙነት በስፋት የለወጠ ክስተት ነበረ። በ1004 ዓመተ ምህረት አልሐኪም ክርስቲያኖች የጥምቀትንም ሆነ የትንሳኤን በዓል እንዳያከብሩ የሚከለክል ድንጋጌ አወጣ። በ1009 ዓመተ ምህረትም አልሐኪም በሁሉም ክርስቲያኖች ዘንድ ከፍተኛ ቦታ የሚሰጠውን በኢየሩሳሌም የሚገኘውን የቅዱስ መቃብር ቤተ ክርስቲያንና በዙሪያው ያሉ ሕንፃዎችን እንዲፈርሱ አዘዘ። የዜና መዋዕል ጸሐፊው ያህያ እንደገለጸው አውዳሚዎቹ የተውት ለማፍረስ የሚከብዱትን ነገሮች ብቻ ነበር ብሏል። በፍልስጤም የሚገኙ ገዳማትና አብያተ ክርስቲያናትንም አወደመ። ይህም ዜና አውሮፓ በደረሰ ጊዜ በአውሮፓ ይኖሩ የነበሩ የሮማን ካቶሊክ ክርስቲያኖች እጅግ ተበሳጩ። ይህም ብስጭት ነበረ ወደ ኢየሩሳሌም መንፈሳዊ ጉዞ የሚጓዙ ክርስቲያኖች ላይ በመንገድ ይደርስባቸው ከነበረው መከራ ቁጭት ጋር ተዳምሮ የኋላ የኋላ ኢየሩሳሌምን ዳግም በክርስቲያኖች እጅ አስገብቶ መንፈሳዊ ጉዞን ለማሳለጥ እና አብያተ ክርስቲያናትን ለመጠበቅ ወደ ተደረጉት ክሩሴድስ ወይም ወደ መስቀል ጦርነቶች ያመሩ። ከዚህም በኋላ የመስቀል ጦርነቶች ታወጁ። በ11ኛው ክፍለ ዘመን የሰልጁክ ቱርኮች ኢየሩሳሌምንና በዙሪያ የሚገኙ አካባቢዎችን ተቆጣጠሩ። ይህም ለክርስቲያኖች መንፈሳዊ ጉዞ ማድረግን እጅግ አከበደባቸው። የሰልጁክ ቱርኮች ከዛ አልፈው የባይዛንታይንን ግዛት በመውረር ላይ ነበሩ። የባይዛንታይን ንጉሠ ነገሥት አሌክሲዮስም ከሮም ሊቀ ጳጳስ ዳግማዊ አርባን ዘንድ ድጋፍ ጠየቀ። በ1095 ዓ.ም በአሁኗ ፈረንሳይ
በክለርሞንት ከተማ ቀሳውስትንና ህዝቡን ያካተተ የካቶሊክ ቤተክርስቲያን ጉባኤ ተካሂዶ ነበር። በዛም የሮም ሊቀ ጳጳስ ዳግማዊ አርባን ተገኝተው ነበር። ዳግማዊ አርባንም በጉባኤው ክርስቲያኖች ኢየሩሳሌምን ከሙስሊሞች እጅ አውጥተው ወደ ክርስቲያኖች እጅ ለመመለስ ታጥቀው ይነሱ ዘንድ ጥሪ አቀረቡ። በጦርነቱም የሚሳተፉ ተዋጊዎች ኃጢያታቸው ሁሉ ይቅር እንደሚባል ቃል ገቡላቸው። የሮም ሊቀ ጳጳስ ዳግማዊ አርባንም ይህንን ጦርነት በአውሮፓ የካቶሊክ ቤተክርስቲያንን አንድ ለማድረግና ለማጣናከር እንደ ጥሩ አጋጣሚ አይተውት ነበር። በ1096 ዓመተ ምህረት የሊቀ ጳጳሱ የጥሪ ዜና በመላው አውሮፓ እንደ ሰደድ እሳት ተሰራጨ። ከያቅጣጫው የተውጣጡ ሰዎች በጳጳሱ ጥሪ መሰረት ኢየሩሳሌምን ከሙስሊሞች እጅ ለማስመለስ ተነሱ። በመላው አውሮፓም በሺዎች የሚቆጠሩ ናይቶች፣ ወታደሮች እንዲሁም ውትድርና የሌላቸውም ሰዎች ጭምር የሊቀ ጳጳሱን ጥሪ ተቀበለው የመስቀሉን ጦር ተቀላቀሉ። የመስቀል ጦረኞች በመላው አውሮፓ ከሚገኙ የተለያዩ ቋንቋዎች እና ባህሎች ካሉባቸው ከተሞች እና ገጠሮች ተሰባስበው የመስቀሉ ምልክት ያለበትን ሰንደቅ ዓላማ በጋራ አውለበለቡ። የመስቀል ጦረኞች ከጦርነቱ በፊት ያደርጉት የነበረው ልምምድ ጥብቅ ነበር። ይህም አካላዊ ልምምድ የውጊያ ስልቶች እና ሃይማኖታዊ ትምህርትን ያካትት ነበር። አካላዊ ልምምድ ለመስቀል ጦረኞች መሰረታዊ ነበር፣ ምክንያቱም ረጅም ጉዞን በእግራቸው መጓዝና እጅ ለእጅ ግጥሚያ ይጋጠሙ ነበርና። ጥንካሬንና ብርታትን ለመገንባትም እንደ ሩጫ ትግል እና ክብደት ማንሳት ያሉ ልምምዶችን ይከውኑ ነበር። የውጊያ ስልቶችን በተመለከተም የሰይፍ ፍልሚያን፣ የቀስት ተኳኩስና የፈረስ ግልቢያን ይሰለጥኑ ነበር። ከአካላዊና ከውጊያ ስልጠናዎች በተጨማሪም የመስቀል ጦረኞች እምነታቸውንና ቁርጠኝነታቸውን ለመጨመር በሃይማኖታዊ ተግባራት ላይ በስፋት ይሳተፉ ነበር። ከዚህም በኋላ ጉዞ ወደ ኢየሩሳሌም ተጀመረ። በጉዞአቸው ወቅት የመስቀል ጦረኞች ብዙ መሰናክሎችና ፈተናዎች ገጥሟቸዋል። ረጅም ቀኖችንና ሌሊቶችንም በእግርና በፈረስ ተጓዙ። በዚህም ከባድ የአየር ሁኔታዎችንና ሽፍቶችን እንዲሁም ተፎካካሪ ኃይሎችን መቋቋም ነበረባቸው። የመጀመሪያዎቹ የመስቀል ጦረኞች የማያውቋቸውን አገሮች፣ ወንዞችንና ተራራዎችን እያቋረጡ አንዳንዴም በተጨናነቁ ከተሞች በኩል ሌላም ጊዜ ጸጥታ በሰፈነባቸው ገጠራማ አካባቢዎች በኩል ተጓዙ። ቁጥራቸውም እየጨመረ ሄዶ የማይዋጉትን ቡድኖች ጨምሮ ቁጥራቸው 100,000 ደርሶ ነበር። ወደ ምስራቅም በምድር ተጉዘው ቁስጥንጥንያ ከተማ ደረሱ። በዛም ንጉሥ አሌክሲዮስ በጥንቃቄ ተቀበላቸው። የተጠነቀቀበትም ምክንያት የመስቀል ጦረኞች ካቶሊክ ክርስቲያኖች ሲሆኑ የባይዛንታይን ንጉሠ ነገሥት አሌክሲዮስ ግን ምስራቅ ኦርቶዶክስ ክርስቲያን ስለነበረ ነው። ካቶሊክ ክርስቲያኖችና ምስራቅ ኦርቶዶክስ ክርስቲያኖች በዘመኑ ስለማይተማመኑ ነበር የተጠነቀቃቸው። አሌክሲዮስም የመስቀሉን ጦር እየመሩ የመጡትን 5 ልዑላን ለእርሱ ታማኝ እንዲሆኑለት አሳመናቸው። ከዚህም በኋላ የመጀመሪያ ዓላማቸው የሚሆነው ኒቂያን ከሩም ሱልጣኔት እጅ ለባይዛንታይን ግዛት ማስመለስ ነበር። ሱልጣን ኪሊጅ አርስላንም የድንበር ግጭትን ለመፍታት ከተማይቱን ለቆ ሄዶ ነበር። በዚህም ጊዜ የባይዛንታይን ጦርና የመስቀል ጦረኞች አጋጣሚውን በመጠቀም በህብረት ከተማይቱን ከበው ተቆጣጠሯት። በድጋሚም ሰራዊቱ ወደ ቀደመችው የባይዛንታይን ከተማ ወደ አንጾኪያ የሶስት ወር ጉዞ አካሄዱ። አንጾኪያም ከ1084 ዓመተ ምህረት ጀምሮ በሙስሊሞች ቁጥጥር ውስጥ ነበረች። በጉዞም ረሃብ፣ ጥማትና በሽታ
የመስቀል ጦረኞቹን ቁጥር ቀነሰ። አንጾኪያም በደረሱ ጊዜ ከተማይቱን ከበቡ። የመስቀል ጦረኞችም የከተማይቱን ግንብ አልፎ ለመግባት የሚያስችል አቅርቦት አልነበራቸው። የከተማዋ ነዋሪዎችም ወረራውን ለመመከት የሚያስችል አቅርቦት አልነበራቸው። የመስቀል ጦረኞችም ከተማይቱን ለስምንት ወራት ከበው ቆዩ። ከዚህም በኋላ ከአምስቱ ልዑላን መካከል አንዱ የነበረው ወሄመንድ ጠባቂውን የከተማዋን በር ይከፍት ዘንድ አሳመነው። የመስቀል ጦረኞችም ወደ ከተማዋ ገብተው ሙስሊም ነዋሪዎችን ከግሪክ ኦርቶዶክስና ከሶሪያ እንዲሁም ከአርሜኒያ ማህበረሰቦች ጋር ገደሏቸው። ባይዛንታይኖችም ለመስቀል ጦረኞች ድጋፍ ማድረጋቸውን አቆሙ። በ1098 ዓመተ ምህረትም ፋቲሚዶች ከሰልጁኮች እጅ ኢየሩሳሌምን ወደ እጃቸው አስመለሱ። የመስቀል ጦረኞችም ይህንን ዜና በሰሙ ጊዜ ለፋቲሚዶች በያዟቸው የግዛት ክፍሎች ቦታ ኢየሩሳሌምን እንዲቀይሯቸው ጥያቄ አቀረቡ። ጥያቄያቸው ግን በፋቲሚዶች ዘንድ ተቀባይነት ያለው አልነበረም። የመስቀል ጦረኞችም ፋቲሚዶች ኢየሩሳሌም ላይ ጦራቸውን ከማጠናከራቸው በፊት ለመቅደም ተነሱ። በ1099 ዓመተ ምህረት ኢየሩሳሌም በመስቀል ጦረኞች ተከበበች። ብዙ ደም የፈሰሰበት ጦርነትም ተካሄደ። ነገር ግን የመስቀል ጦረኞች ወደ ኢየሩሳሌም እንዳይገቡ ኢየሩሳሌም የታጠረችበት ግንብ አገዳቸው። ከዚህም በኋላ ሁለት ትላልቅ ግንብ ማፍረሻ መሳሪያዎችን ሰሩ። በቡሊያኑ ጋድፍሪ ትእዛዝም እነዚህን ግንብ ማፍረሻ መሳሪያዎችን በመጠቀም የኢየሩሳሌምን ግንብ አፈረሱ። ከተማይቱንም ከበው የቆዩት ለስድስት ሳምንታት ነበር። አሁን ግን በፈረሰው ግንብ በኩል ወደ ከተማይቱ ገብተዋል። የመስቀል ጦረኞችም የጦርነት ሕግን በመሻር ያልተዋጉ ሙስሊሞችንም ጭምር ገደሉ። ከተማይቱንም ተቆጣጠሩና በዘበዟት። ኢየሩሳሌምም በካቶሊክ ክርስቲያኖች ቁጥጥር ውስጥ ወደቀች። የመስቀል ጦረኞችም በፍጥነት ተንቀሳቀሱ። የቡሊያኑ ጋድፍሪም ኢየሱስ ክርስቶስ ለሶስት ቀን ተቀብሮበት ነበረ ተብሎ በሚታመነው የቅዱስ መቃብር ቤተ ክርስቲያን የሚጠብቅ ተደርጎ ተሰየመ። የቾከሱ አርኑልፍም የኢየሩሳሌም ፓትርያርክ ተደርጎ ተሰየመ። ከጥቂት ቀናት በኋላም የፋቲሚድ ግብጽ አምባሳደሮች ወደ ኢየሩሳሌም መጥተው የመስቀል ጦረኞች ኢየሩሳሌምን ለቀው እንዲሄዱ አዘዟቸው። የመስቀል ጦረኞች ግን የፋቲሚዶችን መልእክት ንቀውት ነበረ። በዚህም በፋቲሚድ ግብጾችና በመስቀል ጦረኞች መካከል ጦርነት እንደሚካሄድ እውን ሆነ። የቡሊያኑ ጋድፍሪም 10,000 የመስቀል ጦር ሰራዊት እየመራ ከኢየሩሳሌም ተነስቶ በአንድ ቀን ርቀት ወደምትገኘው ወደ አስቀሎና አቀና። በኢየሩሳሌም ከተማም የሄርሚቱ ፒተር የካቶሊክና የግሪክ ኦርቶዶክስ ቀሳውስትን በጸሎት እየመራ ከቅዱስ መቃብር አንስቶ ወደ ቤተ መቅደስ ወሰዳቸው። ፋቲሚዶችም በቪዚየር አልአፍዳል ሻህንሻ እየተመሩ 20,000 ሰራዊት ይዘው መጡ። የቪዚየር አልአፍዳል ሻህንሻ ሰራዊት የሰልጁክ ቱርኮችን፣ አረቦችን፣ ፋርሶችን፣ አርመኖችን፣ ከርዶችን እና ኢትዮጵያውያንን የያዘ ሰራዊት ነበረ። ዓላማቸውም የመስቀል ጦረኞችን በኢየሩሳሌም ለመክበብ ነበረ። ምንም እንኳ የከተማ ግንብ ማፍረሻ መሳሪያ የያዙ ቢሆንም በአስቀሎና ወደብም የጦር መርከቦች ነበሯቸው። አልአፍዳልም ወደ ኢየሩሳሌም ከመሻገሩ በፊት በአስቀሎና ሸለቆ በሚገኝ ሜዳ ላይ ዝግጅት ሲያደርግ ነበረ። አልአፍዳል ግን የመስቀል ጦረኞች ከኢየሩሳሌም ለቀው ሊገጥሙት እየመጡ እንደሆነ አላወቀም ነበር። የመስቀል ጦረኞችም የፋቲሚድ ጦረኞች ወደ ሰፈሩበት ቦታ ሰላዮችን ላኩ። ሰላዮቹም መረጃ ይዘው ተመለሱ። የመስቀል ጦር ሰራዊትም ለዘጠኝ ክፍል ተከፈለ።
ጋድፍሪ የግራውን መስመር ያዘ። ሬመንድ የቀኙን መስመር ያዘ። ቴንክሬድ፣ ኢውስታስ፣ የኖርማንዲው ሮበርት እና የበርኑ ጋስቶን አራተኛ ማዕከለኛውን ክፍል ያዙ። ሌላም ሁለት አነስተኛ ክፍሎች ተከፈሉ። በሁለት መስመሮች በኩልም እግረኛ ወታደሮች ከፊት ለፊት ተደረጉ። የአስቀሎና ጦርነትም ተከናወነ። በዘመኑም በክርስቲያኖችም ሆነ በሙስሊሞች በተጻፉ አብዛኛዎቹ የታሪክ ምንጮች በአስቀሎና ጦርነት የመስቀል ጦረኞች ያጠቁት ፋቲሚዶች ዝግጁ ከመሆናቸው በፊት ነበር። ፋቲሚዶችም የመስቀል ጦረኞች እንደመጡ ባወቁ ጊዜ ሰራዊታቸውን አዘጋጁ። ክሩሴደሮችም ሆኑ ፋቲሚዶች ፊት ለፊት በጦር እና በሌሎች የእጅ መሳሪያዎች ከመዋጋታቸው በፊት ቀስት መተኮሳቸውን ጀመሩ። ኢትዮጵያውያኑም የመስቀለኞቹን ጦረኞች ማህለኛ ክፍል አጠቁ። የፋቲሚድ የጦር ግንባርም የመስቀል ጦረኞችን ኋለኛ ክፍል አጠቃ። የደጀን ጦራቸውንም ከበደ። ጋድፍሪ ግን ከሰራዊቱ ጋር ከባቢውን የፋቲሚድ ጦር በተነ። የአላፍዳል የሰራዊት ቁጥር ከመስቀል ጦረኞች ቁጥር ይበልጥ የነበረ ቢሆንም ጥንካሬና ዝግጅት ግን የነበረው አልነበረም። የፋቲሚድ ከፍተኛ ፈረሰኛዎችም ጦርነቱን ከመቀላቀላቸው በፊት ጦርነቱ ያበቃ ይመስላል። አላፍዳልና የተደናገጠው ሰራዊቱ በከፍተኛ ሁኔታ ወደ ተመሸገችው ከተማ ሸሽተው አመለጡ። ሬመንድም ከፊሉን የፋቲሚድ ጦር ወደ ባህር አሳደዳቸው። ሌሎችም አምልጠው ዛፍ ላይ ቢወጡም የመስቀል ጦረኞች ቀስ ተኩሰው ገደሏቸው። አንዳንዶች ደግሞ ወደ አስቀሎና ከተማ በር ከመድረሳቸው በፊት የመስቀል ጦረኞች አሳደው ገደሏቸው። አላፍዳልም የሰፈረበትን ቦታና ሀብቱን ጥሎ ነበረ የሸሸው። ይህም ሀብት በሮበርትና በታንክሬድ ተማረከ። የመስቀል ጦረኞች በጦርነቱ ምን ያህል ሰው እንደሞተባቸው አይታወቅም። ግብጻውያኑ ግን 10,000 የግረኛ ጦረኞችና 2,700 የአስቀሎና ነዋሪዎች ሞቶባቸዋል። የመስቀል ጦረኞችም ሌሊቱን ፋቲሚዶች ሰፍረውበት በነበረው ሜዳ ለሌላ ጥቃት ሲዘጋጁ አደሩ። በንጋታው ግን ፋቲሚዶች ወደ ግብጽ እየሸሹ እንደሆነ አወቁ። አላፍዳልም በመርከብ አድርጎ ሸሸ። የመስቀል ጦረኞችም የአላፍዳልን የግል ድንኳን ጨምሮ የተቻላቸውን ያህል ዝርፊያ ከዘረፉ በኋላ የተቀሩትን የፋቲሚዶችን እቃዎች አቃጠሏቸው። የአስቀሎናን ጦርነትም አሸንፈው ወደ ኢየሩሳሌም ከተመለሱ በኋላ ጋድፍሪ የኢየሩሳሌም መሪ ተደርጎ ተሾመ። አዲስ የክርስቲያን የኢየሩሳሌም ግዛትም ተቋቋመ። ከዚህም በኋላ አብዛኞቹ ክሩሴደሮች ወይም የመስቀል ጦረኞች ግዳጃቸውን እንደተወጡ በማመን ወደ አውሮፓ ተመለሱ። ጋድፍሪም 300 ናይቶች እና 2,000 እግረኛ ወታደሮች ብቻ ነበሩት። ነገር ግን የሙስሊሙ ዓለም ከአስቀሎና ጦርነት ወዲህ ጦርነት አልከፈተበትም ነበር። የዚህም ምክንያቱ በሶሪያና በኢራቅ ያሉት ሙስሊሞች ሱኒ ተብለው፣ በግብጽ የነበሩት ፋቲሚዶች ደግሞ ሺያ ተባብለው ተከፋፍለው ነበርና። የመስቀሉን ጦር አቋቁመው ኢየሩሳሌምን ለክርስቲያኖች ያስመልስ ዘንድ የላኩት የሮም ሊቀ ጳጳስ ዳግማዊ አርባንም የመስቀል ጦረኞች ኢየሩሳሌምን የመቆጣጠራቸው ዜና ሮም ሳይደርስ በፊት ሞተው ነበር። እርሳቸውን ተክተው የሮም ሊቀ ጳጳስ የሆኑት ዳግማዊ ፓስካልም ኢየሩሳሌምን በተመለከተ የነበራቸው መርህ ከእርሳቸው በፊት ከነበሩ የሮም ሊቀ ጳጳሳት መርህ የተለየ መርህ አልነበረም። ጋድፍሪም ለአንድ ዓመት ያህል የኢየሩሳሌምን ግዛት ከመራ በኋላ በ1100 ዓመተ ምህረት ሞተ። ጋድፍሪንም ተክቶ ወንድሙ ቀዳማዊ ቦልድዊን አክሊሉን ተቀዳጅቶ የኢየሩሳሌም ንጉስ ሆነ። በ1101 ዓመተ ምህረት የሮም ሊቀ ጳጳስ በኢየሩሳሌም ግዛት ያሉትን መስቀለኞች ያግዙ ዘንድ ሌሎች መስቀለኞችን ላኩላቸው። ይህ አዲስ የመስቀለኛ ጦር ከመጀመሪያው የመስቀል ጦር ጋር በቁጥር እኩል ነበር።
በ1102 ዓመተ ምህረት የአላፍዳን ልጅ ሻራፍ አልማሊ የተሻለ የጦር ኃይል ይዞ ክሩሴደሮችን በጦርነት ገጥሞ አሸነፋቸው። የብሎይሱ ስቴፈን እና የበርገንዲው ስቴፈንም በጦርነቱ ላይ ከሞቱት መካከል ነበሩ። ቀዳማዊ ቦልድዊንም ወደ አርሱፍ ሸሽቶ አመለጠ። ይህ ጦርነትም ለሙስሊሙ ዓለም ክሩሴደሮች የማይሸነፉ አለመሆናቸውን ያረጋገጠ ነበር። ከአስር ቀን በኋላ ግን በተደረገው የጃፍ ጦርነት የፋቲሚድ ግብጾች በክሩሴደሮች እጅ ሽንፈት መቀበላቸው የኢየሩሳሌም ግዛት እንዳይወድቅ የታደገ ነበር። ኢየሩሳሌምም በክሩሴደሮች እጅ ለረጅም ዘመናት ቆየች። ከተማይቱም ለ72 ዓመታት በክሩሴደሮች እጅ ከቆየች በኋላ በ1171 ዓመተ ምህረት ይህንን የሚገዳደር አንድ ክስተት ተፈጠረ። ሰላሁዲን ዩሱፍ ኢብን አዩብ። ሰላሁዲን ከከርድ ብሔረሰብ የወጣ ሱኒ ሙስሊም የጦር መሪ ነበር። በዘመኑ የፋቲሚድ ካሊፌት በርስ በርስ ግጭት እና በውጭ ወራሪዎች ተዳክሞ ነበር። ሰላሁዲንም የፋቲሚድ ካሊፌትን ድክመት እንደ ድል በመጠቀም በሺያ ሙስሊሞች የሚመረውን የፋቲሚድ ካሊፌት የመጨረሻ ካሊፍ አልአዲድን ከስልጣኑ አወረደው እና የሺያ ሙስሊሞችን አመራር አስቆሞ የሱኒ አስተዳደርን አቋቋመ። በ1171 ዓመተ ምህረት ሰላሁዲን የፋቲሚድ ካሊፌትን ገልብጦ በራሱ አስተዳደር ስር የአዩቢድ ስርወ መንግስትን አቋቋመ። ከዚህም በኋላ ሁለተኛ ክሩሴድ ተጠራ። ሰላሁዲንም የሙስሊሙን ዓለም አስተባበረ። በ1174 ዓመተ ምህረት የጊዜው የኢየሩሳሌም ንጉስ አማልሪክ ሞተ። እርሱም በሞተ ጊዜ የነበረው አንድ ወንድ ልጅ ብቻ ነበር። የእርሱም እድሜ ገና 13 ነበር። የንጉሳዊው ፍርድ ቤትም ከተማከረ በኋላ አማራጭ ስላልተገኘ ልጁን ንጉስ አድርገው ሾሙት። ይህም ልጅ የስጋ ደዌ በሽታ ወይም የሊፕረሲ ታማሚው ቦልድዊን አራተኛ ነበር። በስጋ ደዌ በሽታው ምክንያት ብዙ እድሜ እንደማይኖረው የታወቀ ነበር። በበሽታው ምክንያት መልኩ ስለተበላሸ ጭምብል አድርጎ ፊቱን ይሸፍን ነበር። ከብዙ ወኪሎቹ እና ከዘመዱም ጋር የመስቀለኛዎቹን የኢየሩሳሌም ግዛት በንግስና ይመራ ነበር። ታዲያ ኢየሩሳሌምን ወደ ሙስሊሞች እጅ መመለስ የሚፈልገው የአዩቢድ ስርወ መንግስት መስራች የሆነው ሰላሁዲን አዩቢና ኢየሩሳሌምን በክርስቲያኖች እጅ ማቆየት የሚፈልገው ቦልድዊን አራተኛ ዘመናቸው የተገጣጠመ ነበር። በ1177 ዓመተ ምህረት የሞንት ጊሳርድ ጦርነት በመስቀለኛዎቹና በአዩቢዶች መካከል ተካሄደ። በቦልድዊን አራተኛ በቻቲሎኑ ሬናልድ እና በናይት ቴምፕላር የሚመራው የመስቀሉ ጦር በሰላሁዲን የሚመራውን የአዩቢድ ጦር አሸነፈ። በዚህም የቦልድዊን አራተኛ መንግስት የኢየሩሳሌምን ክርስቲያናዊ መንግስት ከጥፋት ታደገ። ሰላሁዲን ግን ተስፋ አልቆረጠም ነበር። ከሁለት ዓመት በኋላም በማርች አዩብ ጦርነት የሰላሁዲን ጦር የክሩሴደሮችን ጦር በማሸነፍ የጄኮብ ፎርድ ቤተ መንግስትን ተቆጣጠረ። በውስጡ ከነበሩት የቴምፕላር ወታደሮች ግማሹንም ጨፈጨፋቸው። ምንም እንኳን ሰላሁዲን ድል የቀናው ቢሆንም በ1182 ዓመተ ምህረት በተካሄደው የቤልቮየር ቤተ መንግስት ጦርነትና በኬራክ የጦር ከበባ ግን ክሩሴደሮች የሰላሁዲንን ማጥቃቶች በስኬታማ ሁኔታ መከተዋል። ሰላሁዲን ግን አሁንም ተስፋ አልቆረጠም። ቦልድዊን አራተኛም በነበረበት በሽታ የተነሳ በ1185 ዓመተ ምህረት በወጣትነቱ ሞተ። የአጎቱን የቦልድዊን አራተኛን ሞት ተከትሎም ቦልድዊን አምስተኛ የኢየሩሳሌም ብቸኛ ንጉስ ሆነ። የትሪፖሊው ሬመንድ ሶስተኛም የንጉሱ እንደራሴ ሆነ።
ሬመንድም ከሰላዲን ጋር ድርድር አደረገ። ድርድሩ ግን ለረጅም ጊዜ የዘለቀ አልነበረም። የዚህም ምክንያቱ በ1186 ዓመተ ምህረት የበጋ ወቅት ላይ ንጉሱ ቦልድዊን አምስተኛ መሞቱ ነበር። እናቱ የኢየሩሳሌም ዋሲቤላ እና ባሏ የሉሲግናኑ ጋይም በዛው ወቅት የኢየሩሳሌም ንግስትና ንጉስ ተደርገው ተሾሙ። በፍጥነትም በሰላዲን የተደቀነባቸው አደጋ መጋፈጥ ነበረባቸው። በ1183 ዓመተ ምህረት በተደረገው የአልፉሌ ጦርነት ሽንፈት ቢገጥመውም ሰላዲን በተሸነፈው ሽንፈት መጠን በመስቀለኞቹ ላይ የሚያደርገውን ማጥቃት ጨመረ። በ1187 ዓመተ ምህረት ሰላሁዲን በክሬሰን ጦርነት በመስቀለኛዎቹ ላይ ድል ተቀዳጀ። የሉሲግናኑ ጋይም ለሰላሁዲን አጸፋ ለመመለስ ኢየሩሳሌም በታሪኳ በሜዳ ላይ አሰለፋ የማታውቀውን የሰራዊት ቁጥር አደረጀ። ሰላሁዲንም ይህንን ጦር በቀጥታ ቢገጥም እንደማያሸንፍ በመገንዘቡ ምክንያት መስቀለኞቹን ለማሸነፍ ሌላ ስልት ፈለገ። የውሃ ቅርቦት ወደ ሌለበትም ወደ በረሃማ መልካ ምድር ጠራቸው። በዛም ከበባቸውና አሸነፋቸው። በጦርነቱ የመስቀሉን ጦር ሲመሩ ከነበሩት መሪዎችም ውስጥ አንዱ የትሪፖሊው ሳልሳዊ ሬመንድ ነበር። እርሱም ሰራዊቱ ሲጨፈጨፍ አንዳንድ ናይቶቹ ደግሞ ከድተውት የሰላሁዲንን ጦር ሲቀላቀሉና አምልጠው ሲሸሹ ተመለከተ። የሉሲግናኑ ጋይም ከጦርነቱ በኋላ በሰላሁዲን ከተማረኩ ጥቂት ተዋጊዎች መካከል አንዱ ነበር። እርሱም የተማረከው ከቻቲሎኑ ሬናልድና ከቶሮኑ ሃምፕሬ አራተኛ ጋር ነበር። ሬናልድም አንገቱን ተቀላ። ጋይና ሃምፕሬም በደማስቆ ታስረው ከቆዩ በኋላ የኋላ የኋላ በ1188 ዓመተ ምህረት ከእስር ተፈቱ። ከዚህ ድሉ በኋላ አብዛኛው ፍልስጤም በሰላሁዲን እጅ ወደቀ። በ1187 መጨረሻም የሰላሁዲን ጦር ኢየሩሳሌምን ከበበ። ለ12 ቀናትም ኢየሩሳሌምን ከቦ ሲዋጋ ከቆየ በኋላ ኢየሩሳሌምን ለመቆጣጠር ቻለ። ኢየሩሳሌምም ዳግም ወደ ሙስሊሞች እጅ ገባች። ሰላሁዲንም ወደ ኢየሩሳሌም አሸንፎ ሲገባ ያልተዋጉ ክርስቲያኖችንና ቤተክርስቲያንን አልነካም ነበር። ይህም በብዙዎች ዘንድ ያስከበረው ተግባሩ ነበር። ኢየሩሳሌም በአጁቢድ ስርወ መንግስት አስተዳዳሪው በሰላሁዲን እጅ በወደቀች በ19ኛው ቀን ኢየሩሳሌም በሙስሊሞች እጅ እንደወደቀች ዜናው ሮም ደረሰ። የሮም ሊቀ ጳጳስ አርባን ሳልሳዊም ዜናውን ከሰሙ ከጥቂት ጊዜ በኋላ ሞቱ። ሁለተኛው ክሩሴድ ዓላማውን ባለማሳካቱ ምክንያት ሶስተኛ ክሩሴድ ተጠራ። ይህም በአውሮፓ ነገስታት የሚመራ ነበር። የእንግሊዝ ንጉስ የዳግማዊ ሄነሪ ልጅ ሪቻርድም ባለአንበሳ ልብ ተብሎ ይጠራ ነበር። እርሱም በ1191 ዓመተ ምህረት ሰራዊቱን እየመራ ከአውሮፓ ተነስቶ ወደ መካከለኛው ምስራቅ በመምጣት በአርሱፍ ጦርነት የሰላሁዲንን ጦር ድል በመምታት ጃፋን ተቆጣጠረ። አንድ ዓመት ባልሞላ ጊዜ ውስጥም ሰላሁዲን በጃፋ ላይ ጦርነት በመክፈት ከተማይቱን ተቆጣጠራት። የሪቻርድ ሰራዊት ግን ከባህሩ በኩል መጥተው ጃፋን ዳግም ተቆጣጠሩ። ሰላሁዲንም መሸሽ ግድ ሆነበት። ሪቻርድና ሰላሁዲንም የጃፋን ውል ተዋዋሉ። በውሉም መሰረት ኢየሩሳሌም በሙስሊሞች ስር እንድትሆን እና ያልታጠቁ ክርስቲያን መንፈሳዊ ተጓዦች እንዲሁም ነጋዴዎች ወደ ኢየሩሳሌም መምጣት ይችላሉ። ይህም ውል ሶስተኛውን ክሩሴድ የቋጨ ነበር። ከዚህ በኋላ ክሩሴደሮች እስከ 1291 ዓመተ ምህረት ድረስ ኢየሩሳሌምን ዳግም ለመያዝ ሲታገሉ የቆዩ ቢሆንም የተሳካላቸው ግን አልነበረም። የአከር ከተማ በክሩሴደሮች እጅ ከአንድ ክፍለ ዘመን በላይ የቆየ ነበር።
በ1291 ዓመተ ምህረት ግን ክሩሴደሮች ከማምሉክ ሱልጣኔት ጋር ባደረጉት ጦርነት ማምሉኮች የክሩሴደሮች የመጨረሻ ምሽግ የነበረውን የአከርን ከተማ ግንብ አፍርሰው ገቡ። ከዚህም በኋላ ክሩሴደሮችም ለወራት ሲዋጉ ተዳክመውና በቁጥር ተበልጠው ነበር። ማምሉኮችም ጦርነቱን አሸንፈው አከርን ከያዙ በኋላ በከተማዋ የነበሩ ክርስቲያኖችን በመርኮ ያዙ። በመርኮ የያዟቸውን ወንዶች ክርስቲያኖችንም ገደሏቸው። ሴቶችና ሕፃናት ክርስቲያኖችንም በባርነት ሸጧቸው። በመጨረሻም በ1291 ዓመተ ምህረት ማምሉኮች ክሩሴደሮችን በማሸነፍ የክሩሴደሮች መጨረሻ በማምሉኮች እጅ ሆነ። ይህም የክሩሴደሮች መጨረሻ ነበር። ከዚህም በኋላ የመስቀል ጦረኞች አላንሰራሩ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ እና ሼር አድርጉት። ቻናሉን ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ በሌላ ታሪክ ቪዲዮስ ከመንገናኝ ሰላም ለእናንተ ይሁን።